ውድ ተከታታዮችና ተመልካቾቻችን ዛሬ የምናቀርብላችሁ ጅቡቲን የማጣት መጀመሪያ የፈረንሳይ ሶማሌ ግዛት ጅምር በሚል ርዕስ ያገኘነውን ይሆናል። ሰብስክራይብ በማድረግ ቤተሰብ እንድትሆኑን እንጋብዛችኋለን። እይታችሁን በኮመንት ላይ አጋሩን፣ ለአቀራረባችን ማማር ስለሚያግዘን ውዴታችሁን ለመግለጽ ላይክ አድርጉለት። ጅቡቲን የማጣት መጀመሪያ የፈረንሳይ ሶማሌ ግዛት ጅምር። በ1861 የስዊዝ ቦይ መከፈት አውሮፓውያን በቀይ ባህር ዳርቻዎች ቁልፍ የመተላለፊያ ግዛት እንዲይዙ መንገድ ጠረገ። እንግሊዝ በሜዲትራኒያን እና ቀይ ባህሮች አካባቢ የመሰረተቻቸው ቅኝ ግዛቶች እና ይህንንም ተከትሎ ያረጋገጠችው የኢኮኖሚ ፖለቲካ የጥቅም የበላይነት ለተቀናቃኟ ለፈረንሳይ የሚዋጥላት አልነበረም። ስለሆነም በአዲሱ የዓለም የንግድ እንቅስቃሴ መስመር አካባቢ ጥቅሟን ለማስከበር የሚያግዛት ተወዳዳሪ የቅኝ ግዛት መያዙ የግድ ሆነ። በአማራጭነትም ገዢ የሆነው የባብኤል መንደብ ሰርጥ በፈረንሳይ መንግስት እይታ ውስጥ ገባ። ስፍራው ወደ ስዊዝ ካናል መዳረሻ ከመሆኑም ባሻገር በአውሮፓና በኢንዶ ቻይና መካከል ለሚመላለሱ የፈረንሳይ ንግድ መርከቦች የከሰል ድንጋይ ማቅረቢያ እንደሚሆንም ታመነ። ይህንንም የቅኝ ግዛት ፍላጎት ተግባራዊ ለማድረግ ፈረንሳይ የተለየ ስልት ተጠቅማለች። እነዚህም ከኢትዮጵያ መሪዎች ስምምነት አግኝቻለሁ በሚል ማጭበርበር እስከ የግዛት ባለቤትነት ጥያቄዋን ኢትዮጵያ እንድታውቅ እስከ ማስገደድ ይደርሳል። ፈረንሳይ በቀይ ባህር ወደብ ለማግኘት ይፋዊ ሙከራ ያጀመረችው እንደ ኤሮፓ አቆጣጠር ከ1840 ጀምሮ ነበር። በዚሁ ዓመት መጀመሪያ ላይ ሶሳይቴ ማንቶ በርደሌዝ የተባለ ኩባንያ ሙሴ ለኮምብ የተባለ ወኪሉ ወደ ቀይ ባህር በማቅናት በኢትዮጵያ የባህር ድንበር በ10ኛው እና በ16ኛው ማዕረግ መካከል አንድ የንግድ ቦታ እንዲይዝ ትዕዛዝ ሰጠ። የፈረንሳይ መንግስትም ኩባንያው የሚይዘውን ቦታ መልሶ ሊገዛ ወጪውንም ሊተካ እና ለኩባንያው አንድ ለመጋዘን የሚሆን ቦታ ሊሰጥ መግባባት እንደነበረ መረጃዎች ያመለክታሉ። ሙሴ ለኮምብ ከስፍራው ደርሶ ኤድ አኮዋያ የሚባል አካባቢ ላይ ከግለሰቦች በ9900 ፍራንክ ወደ 1800 ብር 42 ሊግ ካሬ፣ እርግጠኛ ያልሆነን ርቀት ለመለካት ያገለግል የነበረ አንድ ሊግ 5 ኪሎ ሜትር ወይም 3 ማይልስ ከሰሜን ወደ ደቡብ 14 ሊግ ከወደቡ ወደ ውስጥ 3 ሊግ ጥልቀት ያለው ቦታ ገዛ። ይሁን እንጂ ምጽዋ የነበረው የፈረንሳይ ቆንሲል ግዢውን ውድቅ በማድረጉ መንግስት የኮሎምብን መሬት ሳይገዛው ቀረ። ከጥቂት ጊዜ በኋላ ግን ቆንሲሉ ራሱ ሙሴ ደጉንቲን ይባላል ቦታውን ከኩባንያው በ25,000 ፍራንክ ገዝቶ ለሌላ የፈረንሳይ ድርጅት በ50,000 ፍራንክ እንደ ኤሮፓ አቆጣጠር በ1858 መልሶ ሸጠው። በዚህ መንገድም በጅቡቲ የፈረንሳይ ቅኝ ግዛት ተጠነሰሰ። በተጨማሪም እንደ ኤሮፓ አቆጣጠር በሰኔ 1843 የፈረንሳዩ ንጉሥ ሉዊ ፊሊፕ ወኪል ነኝ በሚል ሮሽ ዴርኩር የተባለ ግለሰብ ከሸዋው ንጉሥ ሳህለ ሥላሴ ጋር የንግድና የወዳጅነት ስምምነት ይፈራረማል። በስምምነቱ አንቀጽ 6 መሠረት የሸዋው ንጉሥ የፈረንሳይ ዜጎች በግዛቱ ውስጥ ርስት እንዲገዙ የፈቀደ ሲሆን፣ የፈረንሳይ ንጉሥ በበኩሉ ወደ ኢየሩሳሌም ለሚሄዱ ኢትዮጵያውያን ምዕመናን ጥበቃ ሊያደርግ ይስማማሉ። የሚገርመው ነገር ይህን ስምምነት ሲፈራረሙ ፈረንሳይ በኢየሩሳሌም ምንም አይነት ስልጣን ያልነበራት መሆኑ ነው። የስምምነቱ ዋነኛ ዓላማ በሸዋ መንግስት ቁጥጥር ስር የነበሩ የጅቡቲ የጠረፍ ግዛቶችን ወደ ፈረንሳይ ለማዞር ህጋዊ መሰረት መፍጠር ነው። ከሸዋው ንጉስ የተፈራረሙትን ውል ለግዛቱ ባላባቶች በማሳየት እንደ ኤሮፓ አቆጣጠር ከ1945 እስከ 1959 ባሉ ዓመታት ኮምቦ፣ ብሮኛ፣ ላምበር የተባሉ የፈረንሳይ ዜጎች ኦቦክ እና ኢድ ላይ ቦታ ገዝተው ለፈረንሳይ መንግስት ይሸጣሉ። እነዚህ ግለሰቦች ከ1882 እስከ 1884
ባሉት ዓመታት ከጅቡቲ ባላባቶች ቁራሽ መሬት ብቻ ሳይሆን የይዞታ ባለመብትነትም ጭምር የሚያረጋግጥ ስምምነት ተፈራረሙ። እንደ አውሮፓ አቆጣጠር በመጋቢት 1862 በአዳል የባህር ጠረፍ የሚገኙ ባላባቶች በኦቦክ የሚገኘውን የመርከብ ማረፊያና ከራስ አሊ እስከ ራስ ዱሜራ ያለውን ሜዳ በ10,000 ብር እንደ አውሮፓ አቆጣጠር በታህሳስ 1884 ከራስ አሊ ጀምሮ እስከ ገቡት ካራብ ድረስ ላለው አገር ባላባት የሆነው አህመድ ቤን ሙሐመድ በወር 180 ብር ለመጦሪያ እየተቀበለ በስሩ ያለውን አገር የፈረንሳይ ጥገኛ እንዲሆን ከፈረንሳዮች ጋር ስምምነት አደረገ። በተከታታይም የጉባድ ባላባት አህመድ ሎይታ እና ከጉባት ካራብ እስከ እምባዶ ዘይላ ያሉ የኢሳ ባላባቶች የፈረንሳይ ጥገኛ ለመሆን ፈቃደኛ ሆኑ። የፈረንሳይ መንግስትም በግል የተገዙትን ቦታዎች በአገዛዙ ስር እንዲመዘገቡ ማድረግ ይጀምራል። ነገር ግን ከግዛቱ ባላባቶች ጋር በተናጠል የተደረጉ የግዢ ውሎች ህጋዊነታቸው የተሟላ እንዳልሆነ የተረዱት ፈረንሳዮች ከኢትዮጵያ መሪዎች ዘላቂ የባለቤትነት ማረጋገጫ ለማግኘት ተንቀሳቀሱ። በእርግጥም እንደ አውሮፓ አቆጣጠር እስከ ጥቅምት 1883 ድረስ የኦቦክ የባህር ዳርቻ ተገድቦ የነበረው ይዞታ በዓመት ከ62,000 የፈረንሳይ ፍራንክ የማይበልጥ በጀት ያለውና ሁለት ፈረንሳዊ ነጋዴዎች ብቻ የሚኖሩበት ነበር። ከኢትዮጵያ የተፈለገውን ማረጋገጫ ለማግኘትም ፈረንሳዮቹ ብዙ አልተቸገሩም። አጠቃላይ ሂደቱም በቀጣዮቹ 2 ዓመታት ውስጥ ተጠናቀቀ። እንደ አውሮፓ አቆጣጠር ከ1845 እስከ 1885 በነበሩ ወቅቶች የኢትዮጵያ ምስራቃዊ ጠረፏን ብቻ ሳይሆን አጠቃላይ የባህር ይዞታዎቿን ከአውሮፓውያን ቅኝ ለመከላከል የምትችልበት አቅም አልነበራትም። ጊዜው አገሪቱ ከ1740 እስከ 1840 ከቆየው የዘመነ መሳፍንት የእርስ በርስ መቆራቆስ እየተላቀቀች የነበረበት፣ ነገር ግን ወዲያውኑ እስከ ምዕት ዓመቱ መገባደጃ ወደ ዘለቀ የፖለቲካ ሽኩቻ የተሸጋገረችበት ነበር። በአጼ ቴዎድሮስ ዮሐንስና ምኒልክ ዘመናት የተደረጉ የስልጣን ይገባኛል ትግሎች ለዚህ ዋነኛ አመላካች ተደርገው ሊወሰዱ ይችላሉ። በተጓዳኝ ደግሞ እጅግ የጠነከረ ወታደራዊ አቅም የነበራቸው ተስፋፊ ኃይሎች የሀገሪቱን ነፃነትና ሉዓላዊነትን የፈተነ ተደጋጋሚ ወረራ እያደረጉ ነበረ። እንግሊዞች ከ1860 እና 61 እስከ መቅደላ አምባ መድረስ ቻሉ። በ1860ዎቹ መጨረሻ ግብፃውያን ተከታታይ ወረራ ፈጸሙ። ከ1880 እስከ 81 ዶርቡሾች ወይም መሐዲስቶች እስከ ጎንደር ዘለቁ። ጣሊያኖች በበኩላቸው አድዋ ላይ እስከተሸነፉበት ድረስ የሀገሪቱን ሕልውና በእጅጉ የፈተነ የቅኝ ግዛት ጥረት አደረጉ። ምንም እንኳን ወራሪዎቹ በከባድ መስዋዕትነት ሊሸነፉ ቢችሉም የተገኙት ድሎች ስትራቴጂካዊ ፋይዳቸው ትልቅ የሆኑ የዳር አገር ግዛቶችን በአውሮፓውያን ከመያዝ አላዳኑ። ፈረንሳይ ከኢትዮጵያ ጅቡቲን በቅኝ የመያዝ ማረጋገጫ ስትሻ የአጼ ምኒልክ መንግስት ይህንን ለመቃወም ብሎም እንዳይሆን ለመከላከል የሚያስችል አቅም አልነበረውም። በኢትዮጵያ በኩል የነበረው አቅም አልባነት አጼ ምኒልክ ለፈረንሳዊ ፕሬዚዳንት ሳድ ካርኖ እንደ አውሮፓ አቆጣጠር ጥቅምት 30 1890 በላኩት የተማጽኖ መልእክት ተንጸባርቋል። ፈረንሳይ እንደ መያዣ ስትጠቀምበት ስለነበረው በጅቡቲ በኩል ወደ ኢትዮጵያ እንዲገባ ስለፈቀደችው የጦር መሳሪያ ምስጋናቸውን ከገለጹ በኋላ አሁን የጠረፉን ግዛት ከያዛችሁትና ጎረቤታችን መሆናችሁን ካረጋገጣችሁ ዘንድ ሁሉንም የባህር ጠረፍ እንዳትይዙ፣ ይልቁንም የተወሰነ መተላለፊያ ነጥብ እንድትተውልን እንጠይቃችኋለን። ይህን መተላለፊያ ቀጠና ማስተዳደር እስክንችል ወደ ሶስተኛ ወገን ይዞታ አታስተላልፉብን ሲሉ ጠይቀው ነበር። ከአምስት ወራት በኋላ በሚያዝያ 1883 ኤፕሪል 1991 መሆኑ ነው፣ ለፈረንሳዊ ፕሬዚዳንት በላኩት ደብዳቤ ዳግም በጉዳዩ ዙሪያ የኢትዮጵያን አቋምና የግዛት ድንበሯን ዳርቻ ጠቅሰው ተመሳሳይ ወደ ባህር የመተላለፊያ በር የማግኘት መብቷ እንዲከበር ጠየቁ። ከዚህ ቀደም የኢትዮጵያ ግዛት ዳርቻ ከባህሩ ይደርስ ነበር። አስፈላጊው አቅም ስላልነበረን የጠረፍ ግዛቶቻችን በአረቦች እጅ ወደቀ። አሁንም የባህር ዳርቻ ግዛታችን በኃይል የማስመለስ እቅድ የለንም። ነገር ግን ክርስቲያን የሆናችሁ ወንድሞቻችን የባህር ጠረፍ ግዛታችንን እንደምትመልሱልን፣ ከኋላንም ቋሚ የባህር መዳረሻ በር እንደምትሰጡን እናምናለን።
ጥንታዊው የሀገራችን ግዛትም ከአምቦስ ወደ ምስራቅ አቅጣጫ እስከ አሳል ባህር፣ ከዚያን ከጥንት ጀምሮ ገባራችን የሆነው የመሐመድ አንፈሬን ግዛት ወደ እኛ በመተው እስከ አራፋል ይደርሳል። ነገር ግን ከኢትዮጵያ የጅቡቲ ሕጋዊ ቅኝ ገዢ ስለመሆኗ መተማመኛ ለፈለገችው ፈረንሳይ ይህ የምኒልክ አቋም በቂ አልነበረም። በተደጋጋሚ በጅቡቲ ይዞታዋ በኩል የጦር መሳሪያ መተላለፍን እንደ መደራደሪያና መያዣ ለጠቀመችበት ለፈረንሳይ ይህን እውቅና ማግኘቱ አልከበዳትም። ከስድስት ዓመታት በኋላ ከኢትዮጵያ የተገኘው እውቅና ቅድመ ሁኔታ ነበረው። ፈረንሳይ አምና ከተቀበለቻቸው ቅድመ ሁኔታዎች መካከል ዋና ዋናዎቹ የጅቡቲን ግዛት ከኢትዮጵያ ማገናኘቷን፣ ግዛቱን በቅኝነት ስትይዝ ለመልቀቅ ባሰበች ጊዜ ለኢትዮጵያ ልትመልስ መስማማቷን እና ግዛቱንና የወደፊት እጣ ፈንታውን የሚመለከቱ ጉዳዮች በሙሉ የኢትዮጵያና ፈረንሳይ መንግስታት ብቻ ኃላፊነቶች መሆናቸውን የሚገልጹ አንቀጾች ይገኙባቸዋል። የጅቡቲ ግዛትን በሚመለከት ሁለቱ አገሮች በጥርና መጋቢት 1889 ጃንዋሪን ማርች 1897 የተፈራረሟቸው ስምምነቶች እነዚህን ከላይ የተጠቀሱ ግዴታዎችና መግባባቶች የሚያንጸባርቁ ናቸው። ለአርባ ዓመታት የተደረገው በቀይ ባህር ጠረፍ ቅኝ ግዛት የመፍጠር ጥረት በመጨረሻ ውጤት አግኝቶ እንደ ኤውሮፓ አቆጣጠር በሰኔ 22 ቀን 1885 የፈረንሳይ ምክር ቤት ስለ አዲሱ የፈረንሳይ ግዛት አደረጃጀት የቀረበለትን ሀሳብ ያጸድቃል። በነሐሴ ወርም የፈረንሳይ መንግስት በአዋጅ የፈረንሳይ ሶማሌ ግዛትና አካባቢዎቿ የሚል መዋቅር በማቋቋም የጅቡቲ ግዛትን ህጋዊ ሰውነት አረጋገጠ። በተለይም እንደ ኤውሮፓ አቆጣጠር በየካቲት 1889 ፈረንሳይና እንግሊዝ በፈረንሳይ ሶማሌና በእንግሊዝ ሶማሌ መካከል ያለውን ድንበር ለመከለል ያደረጉት ስምምነት ስለ ግዛቱ መፈጠር ዓለም አቀፋዊ ማረጋገጫ ተደርጎ ሊወሰድ ይችላል። ታላቋ ብሪታንያ ፈረንሳይ በታጁራና በአቦክ የያዘችውን ሀገር የፈረንሳይ ግዛት ነው ብላ በማወቋ ምክንያትም ፈረንሳይ ከ1885 ጀምሮ በቀይ ባህር ምስራቃዊ ጠረፍ የቅኝ ግዛት እንዳላት በይፋ አሳወቀች። በእንግሊዝና ፈረንሳይ የወሰን ስምምነት እንደሚያስረዳው አዲሱ የፈረንሳይ ሶማሌ ጠቅላላ ክልል 250 ሜትር ርዝመት እና ከ5 እስከ 20 ኪሎ ሜትር ስፋት ነበረው። እንደ ኤሮፓ አቆጣጠር በ1896 ታጁራን፣ ኦቦክን እና ጅቡቲን ያካተተው የፈረንሳይ ሶማሌ ግዛት ኮት ፍራንሴስ ደ ሶማሊ በይፋ ተመሰረተ። የድንበር መካለል አጼ ምኒልክ በጥቅምት 1883 ለፈረንሳዊ ፕሬዚዳንት ለሙሴ ሳድ ካርኖ በጻፉት ደብዳቤ በቀይ ባህር ያለውን የባህሩን ጠረፍ ፈረንሳይ መያዟን በምንቀበልበት በአሁኑ ጊዜ መብታችን ታውቆ አንድ ነጥብ ሊኖረን እንደሚገባ እናስታውቃለን። ይህንንም ለማግኘት የምንደሰት ስንሆን በምንም ምክንያት የቀይ ባህር ጠረፋችን ለሌላ ሶስተኛ መንግስት እንዳይተላለፍ እያስጠነቀቅን ነው ሲሉ አስታውቁ። ዳግመኛም በሚያዝያ 1883 10 ኤፕሪል 1891 ነው የግዛታቸውን ክልል ለማሳወቅ ለአውሮፓ መንግስታት በላኩት ዘዋሪ ደብዳቤ የቀይ ባህር ጠረፍ ቀድሞ የኢትዮጵያ ግዛት እንደነበር፣ አገሪቱ በደከመችበት ወቅት እንደተነጠቀች እና ቅኝ ገዢዎቹ የክርስቲያን መንግስታት የባህር ድንበሩን ይመልሳሉ ብለው እንደሚጠብቁ አስታወቁ። በፈረንሳይና በኢትዮጵያ መካከል ስለነበረው የድንበር ወሰን ሲገልጹም ከሀምቦሳ አንስቶ የአሰልን አሳል ለማለት ነው ባህር ጨምሮ የጥንቱ ዜጋችንን የመሐመድ ሀንፈሬን ግዛት ሁሉ ይዞ በባህሩ ዳር ዳር እየሄደ አልፋ ላይ ይደርሳል ብለው ነበረ። ፈረንሳይ የጅቡቲ ግዛቷን ለማስፋት ለአጼ ምኒልክ የፈቀደችውን በወደቡ በነፃ የመጠቀም መብት እንደ ውለታና ማስፈራሪያ መጠቀም ጀመረች። በተለይ ኢትዮጵያ የተጋረጠባትን የቅኝ ገዢዎች የመስፋፋት አደጋ ለመቋቋም በብርቱ የምትፈልገው የጦር መሳሪያ ማስገቢያ የሆነውን ብቸኛ የባህር በር ላለማጣት ምኒልክለት የተጠየቁትን ሊያደርጉ እንደሚችሉ በፈረንሳይ ዘንድ ግምት የተወሰደ ይመስላል። ስለዚህም ከባህር ወደቡ አንስቶ ወደ ውስጥ ከ50 እስከ 75 ኪሎ ሜትር ጥልቀት ያለው መሬት እንዲኖራቸው ሞቶት ጀመሩ። ሙሴ ላጋርድም ይህንኑ አስመልክቶ ለሐረሩ ገዢ ለልዑል ራስ መኮንን ባቀረበው ጥያቄ ለወደቡ መብት ውለታ የኢትዮጵያ በበኩሏ የፈረንሳይና የእንግሊዝ ሶማሌ ወሰን የመጨረሻ ነጥብ ከባይዴ ወደ ራሂሌ እንዲመጣና
ጉባድ በከፊልና የአውሳ ሱልጣን ግዛት በሙሉ ለፈረንሳይ እንዲሆን አመለከተ። ፈረንሳይ በበኩሏ የጠየቀችው ከታጁራ አቦክና ከጅቡቲ ወደብ ጀርባ የሚገኘው የኢትዮጵያ መሬት በልዩ አጠራር የውስጥ ክፍለ ሀገር እንዲባልና ይህ ክፍለ ሀገር ከፈረንሳይ የባህር ጠረፍ ጋር የተያያዘ ሆኖ ይዞታው ግን የተለየ እንዲሆን፣ በዚሁ የውስጥ ክፍለ ሀገር ውስጥ የሚገኝ የኢትዮጵያ መንግስትና ዜጎች መብትና ጥቅም በተለይ የተጠበቀና የተከበረ እንዲሆን፣ ከዚህ የውስጥ ክፍለ ሀገር ፈረንሳይ መሬት ቆርሳ ለሌላ የውጭ መንግስት ላትሰጥና ግዛቱን ለቃ በምትሄድበት ጊዜ ይህንኑ መሬት ለኢትዮጵያ መልሳ ልታስረክብ ግዴታ ልትገባ እንደምትፈልግ ሙሴ ላጋርድ አስታወቀ። ይህን ጥያቄ ራስ መኮንን መጀመሪያ በብርቱ የተቃወሙት ቢሆንም እምቢታው በወደቡ በኩል መሳሪያ እንዳይገባ ሊያስከለክል ይችላል በሚል ፍራቻ ጉዳዩ ለንጉሠ ነገሥቱ አስተላለፉ። አጼ ምኒልክም በሐሳቡ በመስማማት በመጋቢት 12 1889 20 ማርች 1897 ነው ከሙሴ ላጋርድ ጋር ስምምነት ተፈራረሙ። በዚህ መሰረት የባህር ጠረፉ ከእንግሊዝ ሶማሊያ ሰሜናዊ ቀበሌ ከጃሌሎ በመነሳት በረሃሌ በኩል የዳጋን ተራራ አቋርጦ በጉባድ፣ በፎሮሌ፣ በአቤ ሐይቅ፣ በሜርጋዶ፣ በአሊ ሐይቅ ዳርቻ፣ በዳይሞሌ፣ በኢታጋ በኩል አድርጎ በራሄይቶ በማለፍ ዱሜራ ይደርሳል። እንዲሁም ስምምነት በተደረገበት ክፍል ሶስተኛው ወገን ጣልቃ እንዳይገባበትና የአሳል ሐይቆች የኢትዮጵያ መንግስት ርስት ሆኖ የኢትዮጵያ ዘላቂ ጨው የማምረት መብት እንዳላት ተረጋገጠ። በመጋቢት 1889 ስምምነት መሰረት ፈረንሳይ ተጨማሪ 12000 ኪሎ ሜትር መሬት ከኢትዮጵያ አገኘች። በኢትዮጵያና በፈረንሳይ መንግስታት የጋራ ኮሚሽን ሚያዝያ 28 ቀን 1945 ዓ ም በእንደ አውሮፓ አቆጣጠር 6 ሜይ 1953 ይፋ የሆነው የድንበር መካለል አፈጻጸም መርሃ ግብር ወይም ፕሮሰስ ቨርባል በአፍሪካ ቀንድ አንድ ተጨማሪ ሉዓላዊ ግዛት የመፍጠር ሂደትን በተጨባጭ ያበሰረ ክስተት ተደርጎ ሊወሰድ ይችላል። ከ57 ዓመታት በፊት የተደረገው ስምምነት በግዛት ይገባኛል ጥያቄ ዙሪያ የመደራደሪያ ክፍተት ቢኖረውም እንኳ የኋለኛው የኢትዮጵያ መብት አሳልፎ የሰጠና ለፈረንሳይ ሶማሌ ግዛት እውን መሆን ህጋዊ ሰውነትን ያላበሰ ነው። ከጣሊያን የአምስት ዓመታት ወረራ ነፃ ወጥቶ ሉዓላዊ ቁመናን መልሶ ለመገንባት በሚሞከርበት የመንግስት ሁለንተናዊ መዋቅር ከገጠመው በእንግሊዝ የመታፈን አደጋ ለማምለጥ በሚንፈራገጥበት አስቸጋሪ ወቅትና የኢትዮጵያን የግዛት አንድነት ጠብቆ ማቆየት የጊዜው አንገብጋቢ አጀንዳ በነበረበት ሁኔታ በ19ኛው ክፍለ ዘመን መጨረሻ የተደረጉ የድንበር ስምምነቶችን በነበሩት ማስቀጠሉ የስኬት አካል ተደርጎ ቢወሰድ ብዙም አያጨቃጭቅም። ኢትዮጵያ ከፈረንሳይ ጋር በጅቡቲ ድንበር ጉዳይ ያደረገችው የ1945 ውል ከዚህ የታሪክ እውነታ አንጻር መታየቱ አግባብ ቢሆንም ከግዛቱ ሁለንተናዊ ጠቀሜታ በመነሳት ሲገመገም ግን በሂደት የታየው የባለቤትነት መብትን ለዘለቄታው አሳልፎ የመስጠቱ ሁለተኛው ምዕራፍ ተደርጎ ሊወሰድ ይችላል። ከዚህ በፊት ሁለቱ መንግስታት በ1937 በድንበር ጉዳይ የመግባቢያ ፕሮቶኮል የፈረሙ ሲሆን በሰኔ 1939 ገዢ የሆነው ማስታወሻ ተለዋውጠዋል። በእነዚህ ጊዜያት በተደረሱ መግባባቶች በመጀመሪያ በጃሌሎ ኢትዮጵያ፣ እንግሊዝ፣ ሶማሌና ፈረንሳይ ሶማሊኛ መገናኛ ነጥብ ነው እስከ ዲኮርት ኮማ፣ ቀጥሎ ከዲኮር ኮማ እስከ ዳዳቶ ኢትዮጵያ፣ ጅቡቲ እና ኤርትራ መገናኛ ነጥብ ያለው ድንበር ተከለለ። የድርድሩ ዋነኛው ነጥብ ፈረንሳይ እስከ ኤርትራ ድንበር መዳረሻ ብቻ ለመካለል ያቀረበችው አስገዳጅ ቅድመ ሁኔታ ነበር። የመካለል ሂደቱንም የሚከታተል የጋራ ኮሚሽን ተቋቋመ። የሚያዝያ 1945ቱን ስምምነት ተከትሎ በኢትዮጵያ በኩል የታየው ለጉዳዩ አፋጣኝ እልባት የመስጠት ፍላጎት ከዘልማዳዊ እሳቤ በተጻራሪ ግፊቱ በተለይ የአንድ ወገን እንደነበረ ያመላክታል። ለምሳሌ በወቅቱ የተላለፈ አንድ መመሪያ ከጃሌሎ እስከ ዳዳቶ ያሉትን የድንበር ምልክቶች የማስቀመጡ ተግባር ቢበዛ በ15 ቀናት ውስጥ መጠናቀቅ እንዳለበት ሲያሳስብ፣ የተለየ ምክንያት ከሌለ በስተቀር በወቅቱ ከኢትዮጵያ ጋር በፌዴሬሽን የተቀላቀለችው ኤርትራ ከጅቡቲ ጋር የነበራት ድንበር ጣሊያን እንደ አውሮፓ አቆጣጠር በ1935 ከፈረንሳይ ጋር በተናጠል በተፈራረመችው የድንበር ውል መሰረት መቀበሉ እምብዛም ችግር እንደማያስከትል ይከራከራል።
ይህም በመጀመሪያ አካባቢ የኤርትራን እና ጅቡቲን ድንበር በአዲስ መልክ ስለመካለል ኢትዮጵያ ስታራምደው የነበረውን አቋም ሙሉ በሙሉ የቀየረ ነበር። የቀደመው አቋም የድንበር መስመሩ ከዳዴቶ ተነስቶ በቀጥታ መስመር ከራስ ዱሜራ በስተደቡብ በሙሉ የሌ ትይዩ እንዲሆን ነበረ። በሂደት የተስተዋለው መለሳለስ ኤርትራን ከማስመለስ ትግሉ አንጻር የፈረንሳይን ሁለንተናዊ ድጋፍ ለስሌት በማስገባት እንደሆነ መገመት አያዳግትም። በተጨማሪም ጅቡቲን ለዘለቄታው የኢትዮጵያ አካል የማድረጉ እሳቤ በፈረንሳይ በጎ ፈቃድ ላይ ብቻ የተመሰረተ ተደርጎ መወሰዱም የመለሳለሱ ምክንያት ሊሆን ይችላል። በተከታታይ በኢትዮጵያ ባለስልጣናት መካከል የተደረጉ የደብዳቤ ልውውጦች የንጉሠ ነገሥቱ መንግስት የድንበር መካለሉን ስራ በአፋጣኝ ለመጨረስ የነበረውን ቁርጠኝነት የሚያንጸባረቁ ሲሆን፣ ይህም መሆኑ ለሀገሪቱ የኢኮኖሚያዊ ጠቀሜታ እንደሚኖር አበክረው ያስገነዝባሉ። ይልቁንም በጊዜው የኢትዮጵያ አጠቃላይ ጥረት ያተኮረው አፋምቦ የተሰኘውን ስትራቴጂካዊ አካባቢ በማስመለሱ ላይ ነበር። ከ1945ቱ የጋራ የድንበር ኮሚሽን ውል በኋላ ይህ ጉዳይ ከንጉሠ ነገሥቱ ጀምሮ ያሉትን አካላት ቀጥተኛ ተሳትፎ የጠየቀ አስቸኳይ ሀገራዊ አጀንዳ ሆነ። በዚህም ስምምነት መሰረት ፈረንሳይ አፋምቦን በአንድ ወር ጊዜ ውስጥ ለኢትዮጵያ ለመመለስ በጎ ፈቃድ ብታሳይም እስከ ጥር 1946 ድረስ ግን ተግባራዊ አላደረገችውም። ይህም በሁለቱ መንግስታት መካከል አዲስ የዲፕሎማሲ ትግልን አስከተለ። በንጉሠ ነገሥቱ ትእዛዝ በፓሪስ ስለ ጉዳዩ የተነጋገሩ የነበሩት የውጭ ጉዳይ ሚኒስትሩ ጸሐፌ ትእዛዝ አክሊሉ ሀብተወልድ የላኩት ሪፖርት ስለ አጠቃላይ ሁኔታው የተሻለ ስዕል ይሰጣል። ፈረንሳይ አፋምቦን በመውረር ከጅቡቲ ግዛቷ የቀላቀለችው እንደ ኤሮፓ አቆጣጠር በ1944 ሲሆን ከዚያን ጊዜ ጀምሮ የኢትዮጵያ ለውዝግቡ ሰላማዊ ልባት ስትሻ ቆይታለች። ሆኖም በተከታታይ በተደረጉ የድንበር መካለል ንግግሮች በሙሉ ፈረንሳይ የአፋምቦን ወደ ኢትዮጵያ መመለስ ከተቀረው የጋራ ወሰን ከለላ መጠናቀቅ ጋር በማቆራኘት በመያዣነት ስትገለገልበት እንደነበረ ሪፖርቱ ያካትታል። አክሊሉ በፓሪስ ቆይታቸው ለአስር ዓመታት ያክል ያለ መፍትሄ የዘለቀውን ችግር በሰላማዊ መንገድ ለመቅረፍ በተደረገው ጥረት የመንግስታቸው ትዕግስት መሟጠጡን እና ካስፈለገም ኢትዮጵያ አፋምቦን በኃይል የማስመለስ አማራጭን ለመከተል እንደምትገደድ ለፈረንሳይ ባለስልጣናት ገልጸዋል። ይልቁንም በእነኚህ ጊዜያት አገራቸው የፈረንሳይ ጥቅምና ተጽዕኖ በኢትዮጵያ እንዲስፋፋ ከመጠን ያለፈ በጎ ፈቃድ ማሳየቷን እና በተለዋጭ ኢትዮጵያ ለጠየቀችው የአፋምቦ መመለስ የፈረንሳይ ምላሽ አፍራሽ መሆኑንም አብራርተዋል። እንደ አክሊሉ መከራከሪያ ከኢጣሊያ ወረራ በፊት በምድር ባቡር ብቻ ይገለጽ የነበረው የፈረንሳይ ጥቅም ከነፃነት በኋላ በሊሴ ትምህርት ቤት፣ በፓስተር ኢንስቲትዩት፣ በአርኪኦሎጂ ጥናት ዘርፍ፣ የኢትዮጵያን የብታ ብሔር ሕግ በማዘጋጀት ወዘተ የተሰጣቸው የልዩ ተጠቃሚነት መብት በአፋምቦ ዙሪያ ለተነሳው ጥያቄ አፋጣኝ መፍትሄ እንዲሰጡ ያስገድዳቸዋል። በመጨረሻም የፈረንሳይን ቸልተኝነት እና ከተፈራረመቻቸው ውሎች ማፈግፈግ በመረጃ በማስደገፍ በማብራራት እና ስለ አፋምቦ የመንግስታቸውን ቁርጥ አቋም በመግለጽ ፈረንሳይ በኃይል የያዘችውን ግዛት በአስቸኳይ እንድትመልስ ማሳመን ቻሉ። የፓሪሱን ንግግር ተከትሎ ሁለቱ መንግስታት በጥር 7 1946 ዓ.ም እንደ አውሮፓ አቆጣጠር 16 ጃንዋሪ 1954 መሆኑ ነው አዲስ አበባ ላይ በተፈራረሙት የፕሮቶኮል ስምምነትና ባወጡት የጋራ መግለጫ ላለፉት 10 ዓመታት ሲከናወን የነበረው የኢትዮጵያና የጅቡቲ የጋራ የድንበር ኮሚሽን ስራ በስኬት መጠናቀቁንና አፋምቦን በ6 ሳምንታት ውስጥ ሙሉ በሙሉ ለኢትዮጵያ እንደሚመለስ በይፋ ተገለጸ። በተያያዥም ሁለቱ ተደራዳሪዎች የአጠቃላይ ድንበሩን አቀማመጥ የኤርትራ ጅቡቲን ድንበር ጨምሮ ለመወሰን ዲሊሚቴሽን ስምምነት ተደረሰ። የሚመለሰውን መሬት ጉዳይና የድንበሩን አጠቃላይ መካለል የሚከታተል የጋራ ኮሚሽን ለማቋቋም በተወሰነው መሰረት ኢትዮጵያ አቶ አበበ ገብረ ጻዲቅን ሙሉ ስልጣን በመስጠት በተለይ የአፋምቦ መመለስ ጉዳይ እንዲያስፈጽሙ ሾመቻቸው። ሁለቱም ወገኖች አፋምቦን የመረካከቢያ ቀን እሁድ የካቲት 20 1946 ዓ.ም ወይም 28 ፌብሩዋሪ 1954 እንደ ኤሮፓ አቆጣጠር እንዲሆን ቢስማሙም የተለያዩ እንቅፋቶች አተገባበሩን መፈታተናቸው አልቀረም። የመጀመሪያው ተቀማጭነታቸውን በፓሪስ ያደረጉ የጅቡቲ ተወላጆች ያስነሱት ተቃውሞ ሲሆን
የዚህን አሉታዊ ውጤት በመፍራት ኢትዮጵያ ያቀረበችው ከቀነ ገደቡ በፊት አፋምቦን የመረከብ ጥያቄ በፈረንሳይ ተቀባይነት ማጣቱም ለመንግስት ባለስልጣናት ፈታኝ ነበር። በተለይም ፈረንሳይ ለቅኝ ግዛቶቿ በሙሉ በሰጠችው አዲስ የውስጥ አስተዳደር መብት ሎይ ካድሬ በመጠቀም ሁለቱ ዋና የጅቡቲ ፖለቲከኞች ሴናተር ሐሰን ጉሌድ ኦፕቲዶን እና የዩኒየን ፍራንሴዝ ምክር ቤት አባሉ መሐሙድ ካሚል የአካባቢው ነዋሪዎች ፍላጎት ሳይጠየቅ የአፋምቦ ለኢትዮጵያ መመለስ አግባብ አይደለም በማለት ለፈረንሳይ ምክር ቤት ክስ ማቅረባቸው ጉዳዩን አስቸጋሪ አድርጎት ነበረ። በስተመጨረሻ የኢትዮጵያ መንግስት ባሳሰበው መሰረት የፈረንሳይ ምክር ቤት ስምምነቱን በተያዘለት የጊዜ ገደብ እንዲከናወን በመወሰኑ አፋምቦ እንዲመለስ ሆነ። የጓራ ኮሚሽኑ መሐንዲሶችም ከጃሊሎ እስከ ቀይ ባህር ድረስ ያለውን የኢትዮጵያ ጅቡቲ የድንበር ምልክቶችን ትክክለኛ አቀማመጥ ኮኦርዲኔትስ በጥር 1948 አጠናቀቁ። በዚህ መካከል ግን የድንበር መለያ ምልክቶቹ ዝርዝር ጂኦዴሲ ኤንድ ቶፖግራፊ ፊቸርስ የተጠናቀረው በአንድ ግልባጭ የነበረ መሆኑን፣ ይህንንም ጥቅል ሰነድ ህጋዊ የድንበር ካርታውን ለመስራት ኃላፊነት ወስዶ የነበረው የፈረንሳይ ቡድን በውሰት ወስዶት የተወሰነውን ክፍል ለኢትዮጵያ ሳይመልስ በመቅረቱ የዚህ ድርድር ያልተቋጨ ክፍል ሆኖ ቀረ። የጅቡቲ የውስጥ ፖለቲካ ጅምር። እስከ ሁለተኛው የዓለም ጦርነት ፍጻሜ ድረስ የግዛቱ ህዝብ በአስተዳደራዊና ፖለቲካዊ ጉዳዮች ላይ ምንም አይነት ተሳትፎ አልነበረው። ከቅኝ ገዢው ገዳም ባሻገር የአፋርና ኢሳ ጎሳዎች ንቃተ ህሊና ያለመዳበሩና ፍላጎት ማጣት ለፖለቲካዊ እንቅስቃሴ አለመታየት እንደ ምክንያት ይጠቀሳል። ፖለቲከኞች ቢኖሩም እንኳ ከመጤዎቹ የፈረንሳይ አረብ ሰፋሪዎች የተውጣጡ ነበሩ። ፈረንሳይ ከ1938 እስከ 39 እንደ ኤሮፓ አቆጣጠር 1946 መሆኑ ነው የመጀመሪያውን የተወካዮች ምክር ቤት መቋቋም ስትፈቅድም ወንበሮችን መያዝ የቻሉት እነዚሁ መጤ ፖለቲከኞች ሆኑ። ከዚህ ጋር በተያያዘ በሂደት በጅቡቲ ለተከሰተው ፖለቲካዊ መነቃቃት ሁለት አካባቢያዊ ክስተቶች አስተዋጽኦ እንዳበረከቱም ይታመናል። እነሱም በጋማል አብዱልናስር መሪነት በግብፅ የተነሳው አብዮት እና በአልጄሪያ ከፈረንሳይ ቅኝ ለመላቀቅ የተደረገው የረዥም ጊዜ ጦርነት ናቸው። የመጀመሪያው የጅቡቲን የብሔረተኝነት ስሜት ለመቀስቀስ የረዳ ሲሆን፣ ሁለተኛው የፈረንሳይን ቅኝ ገዥነት ማስወገድ እንደሚቻል መልእክት አስተላለፈ። በተጨማሪም ከ1950ዎቹ በኋላ በእንግሊዝና ጣሊያን የሶማሌ ግዛቶች የተቀጣጠለው የፓን ሶማሌ የፖለቲካ ንቅናቄ በተለይ የጅቡቲ ኢሳዎችን ለትግል ያነሳሳ ሌላኛው ኃይል ነበረ። በዚህ ረገድ አፋሮቹ ተሳትፎ ዘግይቶ የመጣና የተቀናጀ ደግሞም አልነበረም። በሰኔ 1949 ፈረንሳይ ለቅኝ ግዛቶቿ የፈቀደችው የውስጥ አስተዳደር መብት ሊዮ ካድሬ ኢትዮጵያ በጅቡቲ ላይ ለረዥም ጊዜ ስታራምድ ለቆየችው የግዛት አለኝታ ጥያቄ መደናቀፍ ሁለተኛው ምክንያት ሆነ። ቀድሞ የነበረው የግዛቱ ምክር ቤት ኮንስል ሪፕሬዘንታቲቭ ለግዛቱ ሁኔታ የቀረቡለትን ጉዳዮች መርምሮ ከአስተያየት ጋር ለአገረ ገዢው የመመለስ ድርሻ ቢኖረውም የመጨረሻውን ውሳኔ የማስተላለፉ ስልጣን ግን የባህር ማዶ ግዛቶች ሚኒስቴር ፍራንስ ዴ ኦትሬሜር ነበረ። ይህ ምክር ቤት 25 አባላት የነበሩ ሲሆን ከነዚህ 12ቱ ፈረንሳዮች፣ የተቀሩት የሀገር ተወላጆች ናቸው። በአዲሱ ሕግ መሰረት የተቋቋሙ ምክር ቤት አሰምብሌ ቴሪቶሪያ ዴ ላ ሲኤፍኤስ ግን ከቀድሞ የበለጠ ስልጣን እንዲኖረው የተፈቀደ ሲሆን ከፈረንሳዮችና የሀገር ተወላጆች የሚመረጡ 30 አባላት ይኖሩታል። በተጨማሪም ከዚሁ የምክር ቤት አባልነት መካከል ወይም ከውጭ የተውጣጡ የሚኒስትር አይነት ስልጣን የሚኖራቸው 6 የሀገር ተወላጆች ተመርጠው የሚኒስትሮች ምክር ቤት ካውንስል ዴ ገቨርንመንት ያቋቁማሉ። ፈረንሳዊ አገረ ገዥም የካቢኔው ፕሬዚዳንት ወደ መሆን ሲሸጋገሩ ከስድስቱ መካከል አንዱ የምክትል ፕሬዚደንትነት ስልጣን ይዞ ፕሬዚዳንቱ በሌሉበት ተክቷቸው ይሰራል። የዚህ ህግ መሰረታዊ ልዩነት ሁለቱ ምክር ቤቶች ጅቡቲን በተመለከተ ማናቸውንም ጉዳዮች የመወሰን ሙሉ ስልጣን ማግኘታቸው ነው። እንደ አውሮፓ አቆጣጠር ሰኔ 23 1957 በተደረገው የምክር ቤት አባላት ምርጫ ሁለት ቡድኖች እጩዎቻቸውን አቀረቡ። በሐሰን ጉሌድ ኦፕቲዶን የሚመራው አንጃ 13 ከሶማሌ እና
ከደንከል ጎሳቸው የተውጣጡና አምስት ፈረንሳውያን የሚገኙበት ተወዳዳሪዎቹን ሲያቀርብ በማህሙድ ሀርቤ የሚመራው ተቀናቃኝ ቡድን ደግሞ አምስት ፈረንሳውያንን፣ ሶስት አረቦችና አስር ሶማሌዎችን ለውድድር አሰለፈ። ኢትዮጵያን ጨምሮ በአብዛኛው ታዛቢ ዘንድ የሀርቤ ፖለቲካ የጋማል አብዱል ናስርን ፓን አረብ ፍልስፍና ወደ ግዛቱ ለማስገባት ስለሚጥር ተቀባይነት አያገኝም በሚል የማሸነፍ ቅድሚያ ግምት ለምዕራብ ዘመሙ የኦፕቲዶን ቡድን ሰጥተው ነበረ። ሁሉንም ባስገረመ መንገድ ግን መሐሙድ ሀርቢ ማሸነፋቸው ይፋ ሆነ። የውስጥ አስተዳደር መብቱ ሲፈቀድ ስድስት የአገር ተወላጆች የሚኖሩት የሚኒስትሮች ምክር ቤት ይቋቋማል የሚለው ደንብ የተወሰነ ማሻሻ ተደርጎበት ከሰላሳው የምክር ቤት አባላት የተውጣጡ ስምንት ሚኒስትሮች ያሉበት ካቢኔ እንደ ኤሮፓ አቆጣጠር በሐምሌ 23 1957 ተመረጠ። መሐሙድ ሀርቤ በከፍተኛ ድምፅ የምክትል ፕሬዚዳንትነቱን ቦታ ሲያገኝ በአጠቃላይ ካቢኔ ተዋጽኦ ሶስት የኢሳ ጎሳ አባላትን፣ ሁለት ደንከል አፋሮች መሆኑ ነው፣ አንድ ሀበራወል፣ አንድ ፈረንሳዊና አንድ አረብን ያካተተ ነበር። የአፋር ጎሳ ተወካዮች የተሰጣቸው የስራ ድርሻ እምብዛም ወሳኝ ያልነበሩት የጤናና የእርሻ ሚኒስትርነት መሆኑ በስብጥሩ የነበራቸውን ዝቅተኛ ሚና ያመላክታል። ከምክር ቤቱ አባላትም ስድስቱ ፈረንሳውያን ሳይጨምር አብላጫውን ወንበር የያዙት የኢሳ ሶማሌና አረብ ዝርያ ያላቸው ግለሰቦች ነበሩ። ይህ አወቃቀር በጅቡቲ የውስጥ ፖለቲካ የሶማሌ አረብ ጥምረትን የበላይነት የሚያንጸባርቅ ሲሆን በተለይ የኢትዮጵያን ቀጣይ የፖሊሲ አቅጣጫ ለዘለቂያታ ከመቅረጽ አንጻር ትልቅ አስተዋጽኦ አበርክቷል። በጅቡቲ ይህን የመሰለ ለውጥ እየተከናወነ በነበረበት ወቅት የኢትዮጵያ መንግስት ባለስልጣናት ግንዛቤ ከሂደቱ ጋር የሚመጣጠን ነው ብሎ ለመገመት ያዳግታል። ከውስጥ አስተዳደር መብቱ መሰጠት እና ከምርጫው ጋር በተገናኘ የተያዘው አቋም በአጭሩ የፈረንሳይ ሶማሌ ወይም ጅቡቲ ራሱን ችሎ ለመተዳደር የሚችልበት ደረጃ ላይ አለመድረሱን ያትታል። ይልቁንም ፈረንሳዮች ምርጫ እንዲደረግ መፍቀዳቸው ለቀኝ አገሮቻቸው የናሽናሊዝም መንፈስ ማረጋጊያ ካቀዱት ፖሊሲ የመነጨ ስለመሆኑ ይከራከራል። በኢትዮጵያ ግምት የፈረንሳዮች ዋነኛ አጀንዳ ጎረቤት የሆነው በጣሊያን ሞግዚትነት የሚተዳደረው ሶማሌ በቅርቡ ሙሉ ነፃነት የሚያገኝ በመሆኑ ይህ በጅቡቲ ሊያስከትል የሚችለውን ፖለቲካዊ መነቃቃት የማለዘብ ጥረት ተደርጎ ተወስዷል። የተመረጡ የካቢኔ አባላትን አገር የማስተዳደር ብቃት በእጅጉ ያናናቀው የኢትዮጵያ ባለስልጣናት ወቅታዊ ትንታኔ ትኩረቱን ያደረገው በጊዜው ዘላቂ ታላቋ ሶማሌን የማቋቋም አጀንዳ በብርቱ ይቃወሙ የነበሩት የጅቡቲ ገዢ ሚስተር ፔት ቦን ወደ ፓሪስ የመጠራታቸውና ያለመመለሳቸው ጉዳይ ላይ ነበር። በተጨማሪም እምነት ተጥሎባቸው የነበሩት ሀሰን ጉሌድ እና አጋሮቻቸው በሽንፈታቸው ማግስት ወደ ፈረንሳይ አቅንተው ያቀረቡት ተጭበርብረናል፣ የምርጫው ይደገም ክስ ሂደትን ለመከታተል ሌላው የትኩረት አቅጣጫ ተደርጎ በስፋት የመስተናገድ እድል ተችሎታል። የኢትዮጵያን መጻኢ የፖሊሲ አቅጣጫ ከወሰኑ አጋጣሚዎች መካከል አንዱ ይህ በሶማሌ አረብ ጥምረትና የበላይነት ላይ እያደገ የመጣው ጥርጣሬ ነው። የመሐሙድ ሀርቢ ወደ ታላቋ ሶማሊያና ግብፅ ያደላ የፖለቲካ መስመር በኢትዮጵያና በቅኝ ገዢው የፈረንሳይ መንግስት ላይ ከፍተኛ ስጋት ማስከተሉ አልቀረም። ሁለቱ አካላት በመቀናጀት ያደረጉት እንቅስቃሴም ሀርቤን ከስልጣኑ ማስወገድ አስቻለ። በተደጋጋሚ የተደረገበት የመግደል ሙከራ በጅቡቲ የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ከተደረሰበት መገለል ጋር ተደማምሮ ግዛቱን ለቆ እንዲሰደድ ያደረገው። ይህም ሆኖ የሀርቢን ግዛት ተከትሎ የግዛቱን ፖለቲካ ይመሩ የነበሩት እንደነ አህመድ ዳኔ፣ ሴናተር ካሚል አፋር ነው፣ አሊ አሬፍ እና ሐሰን ጉሌድ ኢሳነውሄ ያሉት መሪዎች በሂደት የብሔርተኝነት ስሜት ማዳበራቸው እና የጅቡቲን አፋጣኝ ነፃነት መሻታቸው አጠቃላይ የግዛቱ ጉዳይ ከኢትዮጵያ ፍላጎትና ቁጥጥር እየወጣ መምጣቱን አመላካች ሆነ። በኢትዮጵያ ወገን ብቸኛው መጽናኛ የነበረው የጅቡቲ ብሔርተኝነት በሁለት ጽንፍ መቆሙ ነበር። አብላጫው የደንከል ወይም የአፋር ፖለቲከኞችና ሐሰን ጉሌድን የመሳሰሉ ለዘብተኛ የኢሳ ተወላጆች በሂደት ሉዓላዊ ሀገር የመመስረት ምኞት ያንጸባረቁ ሲሆን በተለይም የተቀሩት ወገኖች የሚያራምዱትን ከአዲሲቱ ሶማሌ ጋር የመዋሃድ ሀሳብ በጥብቅ ይቃወሙ ነበር። የታላቋ ሶማሌ ህልም፣ የግብፅ ምኞት እና የቀዝቃዛው ጦርነት ተጽዕኖ
የሁለተኛው የዓለም ጦርነት ፍጻሜን ተከትሎ በአፍሪካ ቀንድ የተለያዩ ኃይሎች የግልና የወል ጥቅሞቻቸውን ለማራመድ ከመቼውም ጊዜ በላይ መሰባሰብ ጀመሩ። የእንግሊዝ ታላቋ ሶማሌን የመፍጠር ውጥን፣ የአሜሪካና የሶቪየት ህብረት አካባቢውን በበላይነት የመቆጣጠር እሽቅድምድም፣ የግብፅ ፓን አረብ ፍልስፍናና የአፍሪካ ቀንድን በተጽዕኖዋ ስር የማዋል ተስፋ፣ የጣሊያን ሶማሌና የእንግሊዝ ሶማሌ በ1952 ነፃ መውጣትና መዋሃድን ተከትሎ ማራመድ የተጀመረው በክልሉ የሚገኙ የሶማሊኛ ተናጋሪ አካባቢዎችን የማዋሃድ እንቅስቃሴ ወዘተ የዘርፈ ብዙ እና ውስብስቡ ችግር ዋነኛ መንስኤዎች ነበሩ። የእነዚህ ክስተቶች ድምር ውጤት ኢትዮጵያ በጅቡቲ ላይ የተከተለቻቸውን ተለዋዋጭ ፖሊሲዎች ከመወሰን አንጻር መሰረታዊ ሚና ከማበርከታቸውን ባሻገር ግዛቱንም ለዘለቄታው ለማጣቷ ሶስተኛው ምክንያት ተደርጎ ሊወሰድ ይችላል። ከቀዝቃዛው ጦርነት መገለጫ ባህሪያት መካከል አንዱ የተጽዕኖ ክልሎችን የመፍጠር ስፊር ኦፍ ኢንፍሉዌንስ ጥረት ሲሆን የአፍሪካ ቀንድ ይህን እንቅስቃሴ በጉልህ ከተስተዋለባቸው የዓለማችን ክፍሎች ዋነኛውን አሜሪካንም ከሚያካትተው የምዕራባውያን ጥምረት በክልሉ የኮሚኒስት ርዕዮተ ዓለምን መስፋፋት ለመገደብ ያለመ መርህ ሲያራምድ፣ የራሽያና ግብፅ ቡድን በተቃራኒው የፓን አረብ ጽንሰ ሀሳብን የተመረኮዘ ግራ ዘመን ፖሊሲ በስፋት መተግበር ጀመረ። ታላቋ ሶማሌን የመመስረቱን እቅድ ሁለቱም ጎራዎች በአመዛኙ የሚስማሙበት ቢሆንም በአተገባበሩ እና ዓላማው ዙሪያ ግን ስትራቴጂካዊ ፍላጎታቸው የሚመነጭ ተቃራኒ አተያይ ነበራቸው። ከዚህም አንጻር የአረቡን ዓለም ጥቅም ወደ አፍሪካ ቀንድ ብሎም ወደ መካከለኛው አፍሪካ ክፍል ለማስፋፋት የሚያልመው ግብፅ መራሹ እንቅስቃሴ ጠንካራ የሆነ እስላማዊ የሶማሌ መንግስት መመስረትን ይደግፋል። ምዕራባውያኑ በበኩላቸው የታላቋ ሶማሌን መርህ አካባቢውን ከኮሚኒስት መስፋፋት ለመከላከል በሚያስችል መልኩ ብቻ በደምሳሳው የሚደራጅ የህብረት መንግስት እንዲሆን ይመኛል። ከኋለኞቹ ወገን የፈረንሳይ የዚህ እቅድ ብቸኛ ተቀናቃኝ ሆና ቀረበ። ይህም የጅቡቲ ግዛትን ላለማጣት ከነበራት ፍላጎት ይመነጫል። በዚህ ውስብስብ ሂደት ኢትዮጵያ የያዘቻቸው አቋሞች እና የወሰደቻቸው እርምጃዎች ጅቡቲን ለዘለቄታው የህልውናዋ አካል የማድረጉን ጥረት በብርቱ የፈተነ ነበር። የታሪክ ዑደቱ አገሪቱም የሁለቱ ጎራዎች ተቀናቃኝ ሲያደርጋት፣ በተለዋጩ ደግሞ እድሏን ከፈረንሳይ በጎ ፈቃድ እንድታቆራኝ አስገድዷታል። የአፄ ኃይለሥላሴ መንግስት አሜሪካና እንግሊዝ በጥር 1951 በጣምራ ይፋ ያደረጉትን የእንግሊዝ ሶማሌና የጣሊያን ሶማሌን አስቸኳይ ውህደት እቅድ ዲማርሽ ብርቱ የተቃወሙ ሲሆን ውጥኑ የታላቋ ሶማሌ መመስረትን እውን ያደርጋል በሚል ፍራቻ በመነሳት የሁለቱንም መንግስታት እርምጃ አደገኛነት በአጽንኦት አሳስቧል። በተመሳሳይ መንገድም ግብፅና የአረብ ሊግ የአምስቱን የሶማሌ ግዛቶች ውህደት እንግሊዝ ሶማሌ፣ ጣሊያን ሶማሌ፣ ፈረንሳይ ሶማሌ፣ ኦጋዴን እና ሰሜን ምስራቅ ኬንያን ኤንኤፍዲ ኖርዝ ፍሮንቲየር ዲስትሪክት ማለት ነው በመደገፍ ለተባበሩት መንግስታት ድርጅት ያቀረቡት ሀሳብም ለኢትዮጵያ አስደንጋጭ ነበር። በሰኔ 1952 ጁላይ 1 ቀን 1960 የእንግሊዝና ጣሊያን ግዛቶችን በማጣመር ሶማሌ ነፃ ሀገር ሆና ስትቋቋም ይህንኑ የግዛት ማስፋፋት ምኞት ቀዳሚ አጀንዳ በማድረግ መንቀሳቀስ ጀመረች። የታላቋ ሶማሌ መመስረት ህልም በህገ መንግስቱ አንቀጽ 6 ህጋዊ እውቅና የተሰጠው ከመሆኑን ባሻገር የሀገሪቱ ሰንደቅ ዓላማ ባለ 5 ቅስት ኮከብ እንዲኖረው መደረጉም የዚሁ እሳቤ ይፋዊ መገለጫ ተደርጎ ተወሰደ። ተከታታይ የሶማሊያ መሪዎችና የፖለቲካ ፓርቲዎችም የዚህን አጀንዳ ተግባራዊነት የህልውናቸውና የስልጣናቸው መሰረት አደረጉት። ይህም ከኬንያ እና በተለይም ከኢትዮጵያ ጋር ለቀጥተኛ ግጭት ሲዳርጋቸው፣ በጅቡቲ የውስጥ ጉዳይም ጣልቃ እንዲገቡ በር ከፈተላቸው። በ1955 መጨረሻ አካባቢ የተጀመረው በጅቡቲ የሶማሊያ መንግስት ኦፊሳዊ ጣልቃ ገብነት ዋና መጠቀሚያ አድርጎ ይገለገልበት የነበረው ለዓላማው ማስፈጸሚያ የመሰረተውን የፈረንሳይ ሶማሌ ነፃ አውጪ ግንባር ፍሮንቴር ደ ሊበራሽን ደ ላ ኮት ደ ሶማሌስ ነበረ። ግንባሩ ጅቡቲን ወደ አዲሷ ሶማሊያ ከመቀላቀል የበረታ ምኞት በመነጨም ለተከታታይ ዓመታት ጠንካራ እና በከፊል የተሳካ ትግል ማድረግ ቻለ። በተለይም የቅኝ ግዛቶችን ነፃ አወጣጥ ሂደት እንዲከታተል በተቋቋመው የአፍሪካ አንድነት ድርጅት የነፃ አውጪ ኮሚቴ ውስጥ በዚህ ግንባር ሽፋን በመጠቀም ሶማሊያ ያደረገችው እንቅስቃሴ የአብዛኛውን አባላት ድጋፍ አስገኝቶላታል።
የጅቡቲ ግዛት እንደሚገባትም ለማሳመን ከጫፍ ደርሳ ነበር። የኢትዮጵያ ባለሥልጣናት ሴራውን ለመረዳት እና ለማክሸፍ የዘገዩ ቢሆንም በኋላ ባደረጉት ያላሰለሰ ጥረት የጅቡቲን ወደ ሶማሊያ መቀላቀል አስቀሩ። በዚህም ሂደት ትግሉን ከኢትዮጵያ ፍላጎቶችና ብሔራዊ ጥቅሞች አንጻር ለመምራት እንዲያስችል የታሰበ የጅቡቲ ነፃ አውጪ ንቅናቄ የተሰኘ ተቀናቃኝ አንጃ በመስከረም 1957 አቋቋመ። መቀመጫውንም በድሬዳዋ ከተወሰነ ጊዜ በኋላ በተጨማሪ በአሳይታ ያደረገው ይህ ድርጅት ከመነሻው ደካማ የነበረ ቢሆንም በሶማሊያ የሚደገፈውን ግንባር ተሰሚነት ለመቀልበስ ተገቢውን ድርሻ ተወጥቷል። ዋነኛው ችግር የነበረው ግን የጅቡቲ ጉዳይ ከኢትዮጵያ ቁጥጥር ማፈትለኩና ግዛቱንም ወደ ራሷ የማጠቃለል ምኞቷ በሂደት መንጠፉ ነበር። የሶማሊያን የግዛት ይገባኛል ጥያቄ በብርቱ ለምትቃወመው ኢትዮጵያ ተመሳሳይ ጥያቄ ማንሳቱ አዋጭ አለመሆኑ በስፋት እየታመነበት መጣ። ጅቡቲን ለዘለቄታዊ ማጣቱ ሌላው እውነታ ከዚህ ይመነጫል። የወቅቱ ክስተቶች በጅቡቲ የፖለቲካ ሕይወት ላይ የየራሳቸውን አሻራ ትተው አልፈዋል። ግዛቱ የውስጥ አስተዳደር መብት ባገኘ መንግስት ወሳኙን የስልጣን እርከን የተቆናጠጡት የኢሳ ሶማሌ ተወላጆች የግብፅ ውጥን አቀንቃኞች መሆናቸውና ለታላቁ ሶማሌ ውጥን እውን መሆን ያሳዩት በጎ ፈቃድ የዚህ ዋነኛው መገለጫ ተደርጎ ሊወሰድ ይችላል። በተለይም ምክትል ፕሬዚዳንቱ መሐመድ ሀርቢ ይህን ማሳካት በመካከለኛው ምስራቅ በግብፅና በሶማሌ ያደረጋቸው እንቅስቃሴዎች ለኢትዮጵያ ባለስልጣናት አስደንጋጭ ነበሩ። ከሁሉም በላይ ከግብፁ መሪ ጋማል አብዱል ናስር ጋር መገናኘቱና ለዓላማው ማስፈጸሚያ የሞራልና የገንዘብ ድጋፍ ማግኘቱ በተለየ ክትትል ውስጥ እንዲወድቅ አደረገው። በጅቡቲ ፖለቲካ ውስጥ እየታየ የመጣው የፓን ሶማሌ ፓን አረብ አመለካከት የፈረንሳይ መንግስትንም ያሳሰበ በመሆኑ ከኢትዮጵያ እሳቤ ጋር የተጣጣመ ፖሊሲ እንዲከተል ተገፋፋ። በሂደትም ሁለቱም መንግስታት የደንከል አፋር ጎሳ የበላይነትን የሚያረጋግጥ መርህ በስፋት ወደ ማስፈጸሙ አዘነበለ። ፈረንሳዮች ይህንን ሲያደርጉ በግዛቱ ያላቸውን የበላይነት መብት በዘለቄታው ለማስጠበቅ በማሰብ ሲሆን፣ ኢትዮጵያ ደግሞ የታላቋ ሶማሌን እቅድ ከማክሸፍ ባሻገር ፈረንሳይ ግዛቱን ለቃ በምትሄድበት ወቅት አሳልፈ ትሰጣኛለች በሚል እሳቤ በመነሳትም ነበረ። የሁለቱ ሀገራት ጥምረት እስከ መጨረሻው ቢዘልቅም ከየወቅቱ ነባራዊ እውነታ በመነሳት መሰረታዊ ለውጦችን አስተናግዷል። በግዛቱ ኦፊሴላዊ ስያሜ ዙሪያ የተነሳው ውዝግብና ፍጻሜ የኢትዮጵያና ፈረንሳይም ጥምረት መሰረታዊ ምህሮች ከሚያመለክቱ ክስተቶች መካከል በዋነኛነት ይጠቀሳል። ሐምሌ 1959 የተጠናቀቀውን ህዝበ ውሳኔ ተከትሎ ፈረንሳይ የአፋርና ኢሳ ግዛት የሚል መጠሪያ በህጋዊነት እንደምትጠቀም አስታወቀች። ምንም እንኳን ኢትዮጵያ ጅቡቲ የሚለውን ስም ብትመርጥም አዲሱ መጠሪያ የቀድሞውን ፈረንሳይ ሶማሌ የሚሽር በመሆኑ በጸጋ መቀበሏን ገለጸች። የሁለቱም ዓላማ የነበረው ሶማሊያን ከጅቡቲ ጉዳይ ማግለል ሲሆን፣ በተለይ ኢትዮጵያ ከጉዳዮች ጋር በተያያዘ የሞቃዲሾ መንግስት ለአፍሪካ አንድነት ድርጅት አአድ እና ለተባበሩት መንግስታት ድርጅት ተመድ ያቀረበውን አቤቱታ ማክሸፍ ችላለች። ይህም ማለት ግን ፈረንሳዮች የራሳቸውን ጥቅም ለማስጠበቅ የተናጠል ጥረት አላደረጉም ማለት አይደለም። አንዳንድ ጊዜ የኢትዮጵያን ፍላጎት በቀጥታ በመጻረር ሲንቀሳቀሱ ይስተዋሉ ነበር። በተለይም በጅቡቲና በኢትዮጵያ የሚገኙትን አፋሮች በበላይነት የሚመሩትን ሱልጣን አሊ ሚራን ለመስበክ ያደረጉት የነበረው ጥረት ከኢትዮጵያ ባለስልጣናት ጋር ለግጭት ከዳረጋቸው አጋጣሚዎች ይመደባል። ለምሳሌ በ1952 አጋማሽ አካባቢ የጅቡቲ ደንከል የፖለቲካ መሪዎችን ወደ ግለሰቡ ዘንድ በመላክ ከጅቡቲ ነፃነት ማህበር አፋሮችን በሙሉ ወደ አዲሱ አስተዳደር እንዲቀላቀሉ በስፋት ይሰብኩ ነበር። በተጨማሪም በኢትዮጵያ በሚገኙት የአፋር ኢሳ ጎሳዎች መካከል በግጦሽና በውሃ ይዞታ ሳቢያ ግጭት እንዲነሳ በስውር መቀስቀሳቸው በመረጃ መታወቁ ሌላው አፍራሽ ድርጊት ነበር። ለፈረንሳዮች ማስጠንቀቂያ እንዲሆን በማለት የጎላ ችግሩን ለመቅረፍ በሚል ሰበብ የኢትዮጵያ ወታደሮች ወደ ጅቡቲ እንዲገቡ ተደረጉ። እነኚህ አጋጣሚዎች ጅቡቲን በተመለከተ በፈረንሳይ በጎ ፈቃድ ላይ ሙሉ በሙሉ ላለመተማመን መንገድ ከፈቱ።